ሰላም እንዴት ናችሁ? ሁላችሁም በያላችሁበት ሰላምታ ይድረሳችሁ። እንደተለመደው ሰላም ብያለሁኝ። ይህ እውቀትን ለማሳየት የእውቀት መንገድ ብሎ የጀመረው የሻነህ ቲዩብ ነው። ምርጡን ለምርጥ ነውና ለእናንተ ምርጥ ጓደኞቻችሁ ይህንን ሼር አድርጉ። ዌልካም ቱ ማይ ዩቲዩብ ቻናል የሻነህ ቲዩብ። እንኳን ወደ የሻነህ የዩቲዩብ ቻናል በሰላም መጣችሁ። በዛሬ ቪዲዮአችን ዘጠነኛ ክፍል ባዮሎጂ መማሪያ መጽሐፍ ቻፕተር 1 እናያለን። የዘጠነኛ ክፍል የአዲሱ ካሪኩለም ማለት ነው። የመጀመሪያው ዩኒት ወይም ዩኒት 1 ኢንትሮዳክሽን ቱ ባዮሎጂ ይላል። ስለዚህ ስለ ኢንትሮዳክተሪ ፓርትስ ኦፍ ባዮሎጂ እናያለን ማለት ነው። በዚህ ዩኒት ውስጥ ወይም በዩኒት 1 ውስጥ ያሉ ኮንተንቶቹ ወይም ደግሞ ሳብ ቶፒኮቹ 6 ናቸው። የመጀመሪያው definitions of biology እናያለን። what is biology የሚለውን define እናደርጋለን ወይም ትርጉሙን እናያለን ማለት ነው። ሁለተኛ why do we study biology ነው የሚለን። ስለዚህ አንደት ሁለት ላይ ስንር ደግሞ biology ለምን እናጠናለን ወይም ለምን እንማራለን የሚለውን የባዮሎጂ መማራችንን ጥቅሞቹን እናያለን። ሶስተኛ ላይ ወይም አንደት 3 ላይ ደግሞ scientific method የሚላለ። ስለዚህ ሳይንቲፊክ ሜቶድ ሳይንስ ምንድነው ዘን ሳይንቲፊክ ሜቶድ እና እሱ ውስጥ ያሉትን ስቴፖቹንም እናያለን። 1.4 ላይ ቱል ኦፍ ባዮሎጂስት ነው። ስለዚህ ባዮሎጂስቶች ለማጥናት ወይም አንድን ኦርጋኒዝም ለማጥናት የሚጠቀሙባቸው መሳሪያዎቹ ምን ምን ናቸው ብለን እነዚህ ደግሞ ኒርሊ በላብራቶሪ ውስጥ ወይም ደግሞ በፊልድ ያሉ ኦርጋኒዝሞቹን ለማጥናት የሚጠቀሙባቸው መሳሪያዎች አሉ። እነሱን መሳሪያዎች ከነጥቅማቸው እናያለን ማለት ነው። አምስተኛ ላይ ከነዚህ ቱል ውስጥ እንግዲህ አንዱና ዋናው ማይክሮስኮፕ ነው። ሶ 1.5 ላይ ላይት ማይክሮስኮፕ ምን ማለት እንደሆነና በዛውም ፓርቶቹን ወይም ደግሞ ክፍሎች አሉት እነሱን ክፍሎች ከነ ፋንክሽናቸው እናያለን ማለት ነው። የመጨረሻው ጀነራል ላብራቶሪ ሴፍቲ ሩልስ ይላል። ስለዚህ አንድ በባዮሎጂ ላብራቶሪ ውስጥ ገብቶ ለመስራት የፈለገ ሰው ላብራቶሪ ውስጥ ሲገባ ወይም ደግሞ በሚሰራበት ጊዜ ወይም ከጨረሰ በኋላ ምን ማድረግ አለበት የሚሉትን ሴፍቲ ሩሎችን አጠር አድርገን የምናይበት ይሆናል ማለት ነው። ና ወደ መጀመሪያው definitions of biology ወደሚለው ስንሄድ what is biology ነው። ባዮሎጂ ምን ማለት ነው ብለን ብንጠየቅ በተለያየ መንገድ ዲፋይን እናደርጋለን። ለምሳሌ ከስሙ ስንነሳ ባዮሎጂ ካምስ ፍሮም ቱ ግሪክ ወርድስ ከሁለት የግሪክ ወርዶች የመጣ ነው። ስሙን ባዮሎጂ የሚለውን ስናይ ማለት ነው። የመጀመሪያው ባዮ ነው። ባዮ ማለት ላይፍ ማለት ነው ወይም ህይወት ማለት ነው። ሁለተኛው ደግሞ ሎገስ ነው። ሁለተኛው ወርድ ሎገስ ነው። ሎገስ ማለት ደግሞ ስተዲ ማለት ነው። ስለዚህ እነዚህን ሁለት ቃላቶች ወይም ወርዶች አንድ ላይ ጆይን ስናደርጋቸው ባዮሎጂ የሚል ይሰጣል። ሶ ባዮሎጂ ስንል ምን ማለታችን ነው? ባዮሎጂ the scientific study of life or living things ማለት ነው። ወይም ደግሞ ባዮሎጂ is a branch of natural science that studies about life or living organism ብለን ዲፋይን ማድረግ እንችላለን ማለት ነው። ስለዚህ ህይወት ስላላቸው ኦርጋኒዝሞች ወይም ነገሮች የሚያጠና የተፈጥሮ ሳይንስ ዘርፍ ምን እንለዋለን? ባዮሎጂ እንላለን። ስለዚህ ባዮሎጂ ስንል ኒርሊ ሊቪንግ ቲንግስ ወይም ደግሞ ላይፍ ላይ ነው ማለት ነው። ሶ እዚህ ላይ እንግዲህ ላይፍ ምን ማለት ነው ተብለን ብንጠየቅ ምን አይነት ምላሽ ልንሰጥ እንችላለን? what does it mean to be alive or what is life? ስለዚህ ህይወት ምንድነው ተብለን ብንጠየቅ እንደ ሳይንስ አስፔክት ወይም በባዮሎጂካል ሳይንስ አስፔክት ላይፍን በአንድ ሰንተንስ ይሄ ነው ብለን ለመግለጽ ያስቸግራል። ስለዚህ ላይፍን ዲፋይን የምናደርገው ወይም ኤክስፕረስድ የምናደርገው ኢን ተርምስ ኦፍ ዞስ ሊቪንግ ኦርጋኒዝምስ ዛት ሼር ኮመን ካራክተሪስቲክስ ነው። ስለዚህ ላይፍ ወይም ህይወት የሚለውን አንዱ የህይወት ያላቸው ኦርጋኒዝሞች ወይም ሊቪንግ ቲንግስ የምንላቸው አንዱ መገለጫቸው ነው። ስለዚህ ይሄንን መገለጫቸውን ዲፋይን ለማድረግ ባንድ ቃል ወይም ባንድ ሰንተንስ ወይም ባንድ ፍሬዝ አስቸጋሪ ነው። ነገር ግን ላይፍን ሪኮግናይዝ የምናደርገው ሊቪንግ ኦርጋኒዝሞች ሼር የሚያደርጉትን ካራክተሪስቲክስ በመውሰድ ነው ማለት ነው። እነማን ናቸው ወይም እንዴት የሚለውን ስናይ ሎክ የመጀመሪያው
all living organisms or living things composed of one or more cells. ስለዚህ ካንድ ሴል የተሰሩ ወይም ከሁለት እና ከዛ በላይ የሆኑ ሴሎች የተሰሩ ኦርጋኒዝሞች ናቸው። ለምሳሌ when the living organism composed of one cell we call them as unicellular ብለን እንጠራለን። ካንድ ሴል የተሰሩ ከሆኑ እነዚህን ሴሎች ምን ብለን እንጠራቸዋለን? We call them as unicellular እንላለን። uni ማለት single ወይም ደግሞ one ማለት ነው። unicellular እንላለን። unicellular ሁለተኛው ደግሞ ከሁለት እና ከዛ በላይ ወይም more than two cells የተሰሩ ከሆኑ ደግሞ we call them as multicellular ብለን እንጠራቸዋለን። multicellular organisms ብለን እንጠራቸዋለን ማለት ነው። ስለዚህ ሁሉም living organismsዎች ወይ ከአንድ ሴል የተሰሩ ናቸው አለበለዚያም ደግሞ ከብዙ ሴሎች የተሰሩ ናቸው ማለት ነው። ለምሳሌ multicellular ከምንለው ሰውን መጥቀስ እንችላለን። ሰው multicellular ነው፣ ከብዙ ህዋሶች ወይም ሴሎች የተሰራ ነው። single ከሆነ ወይም ከአንድ ሴል የተሰራ ደግሞ ባክቴሪያዎችን መጥራት እንችላለን። ሁለተኛው የሊቪንግ ኦርጋኒዝሞች ኮመን ወይም ደግሞ ካራክተሪስቲክሳቸው ግሮው ኤንድ ዲቨሎፕ ነው። ስለዚህ ህይወት ያላቸው ኦርጋኒዝሞች ግሮዝ ወይም ደግሞ በሳይዝ ይጨምራሉ። ለምሳሌ አንድ ሰው ሲወለድ በጣም ትንሽ ነበር፣ ዘን እድሜው እየጨመረ ሲሄድ ቁመቱ ይጨምራል። ፕላንቶቹም እንዲሁ ሌሎችም እንዲሁ። ስለዚህ ነን ሊቪንግ የሆኑት ግን ግሮው ማድረግ ወይም በሳይዝ መጨመር አይችሉም ማለት ነው። ሶስተኛው ካራክተሪስቲክስ ሪፕሮዲዩስ ነው። ሶ ሊቪንግ ኦርጋኒዝምስ ካን ቢ ሪፕሮዲዩስ and give fertile offspring. ስለዚህ daughter cellsዎችን ወይም offspring ይሰጣሉ። So reproduction mechanism አቸው of course የተለያየ ሊሆን ይችላል። አንዳንዶቹ በsexual ሊራቡ ይችላሉ። ሴትና ወንድ gamete cellsዎች ወይም egg cell እና sperm cell fuse ወይም join በማድረግ ማለት ነው። አንዳንዶቹ ደግሞ asexually and parent cell ብቻ ወደ daughter cellsው produce ሲያደርግ ወይም convert ሲሆን ይሄኛውን asexual እንላለን። asexual አጽያዊ መራቦ የሚባለው ማለት ነው። አንድ ኦርጋኒዝም ራሱን ችሎ ምንም ወንድ ምንም ሴት ሳያስፈልገው ብቻውን ኦፍስፕሪንግ ወይም ደግሞ ዳውተር ሴል ፕሮዲዩስ ያደርግ ነው። ሌላ ፕሮፐርቲያቸው ኢቮልቭ ኦቨር ታይም ነው። ስለዚህ በኢቮሉሽን አስፔክት ከብዙ ሚሊየን ወይም ቢሊየን አመት በኢቮሉሽን አስፔክት ወይም ስሩ ሚቹዌሽን ኢቮልቭ ያደረጉ ናቸው እንደ ፖፕሌሽን ስናያቸው ማለት ነው። ስለዚህ ኢቮልቭ ኦቨር ታይም ወይም ደግሞ living organisms come through the evolution የሚለው እንደ ሳይንስ ኮመን የሆነ ካራክተሪስቲክስ ወይም ፕሮፐርቲ የምንለው። አምስተኛው the just transmit genetic information or possess genetic material. ስለዚህ አንድ living organism ለምሳሌ reproduce ወይም ይራባሉ ስንል የፓረንት ላይ የነበረው genetic material during cell division እና DNA replication ወደ daughter cellsው ወይም ወደ offspringው pass ያደርጋል ማለት ነው። ስለዚህ ይሄም አንዱና ዋናው የምንለው ኮመን ካራክተሪስቲክስ ነው። ሌላ ሪኳየር ኢነርጂ ነው። ስለዚህ ሁሉም ሊቪንግ ኦርጋኒዝሞች ኢነርጂ ይፈልጋሉ። ለምሳሌ እንደ ፕላንት አይነቶች ላይት ኢነርጂ ወይም ሰንላይትን ይፈልጋሉ፣ ከዛ ወደ ኬሚካል ኢነርጂ ኮንቨርት ያደርጋሉ። ሰዎችና ሌሎቹ ሄትሮትሮፊክ የምንላቸው ኦርጋኒዝሞች ደግሞ ይሄንን ኬሚካል ኢነርጂ ወይም ፕላንቶቹ ላይ የነበረውን ወይም ፕሮዲዩስ ያደረጉትን ኬሚካል ኢነርጂ ወይም ኮንቨርት ያደረጉትን ኬሚካል ኢነርጂ ወደ ሌላ ፎርም ኦፍ ኢነርጂ ልክ እንደ ኤቲፒ አይነት ኮንቨርት በማድረግ ሴሉላር አክቲቪቲያቸውን ደል ለማድረግ የሚጠቀሙበት ነው ማለት። ስለዚህ ምን ይፈልጋሉ? ኢነርጂ ይፈልጋሉ። ሌላ ሜንቴን ሆሚዮስታሲስ ነው። ይሄ በተለይ ለሆሚዮተርሚክ ለሆኑት ማለት ነው። ሆሚዮተርሚክ ለሆኑትና ኢንተርናል ቦዲ ኮንዲሽናቸውን ስቴብል እንዲሆን የሚያስችል ሜካኒዝም ነው። ይሄ ማለት ለምሳሌ የሰውን የሙቀት ወይም የሰውነታችንን ሙቀት ብናይ አንድ ሰው ስንት ነው? 37 ዲግሪ ሴልሺየስ ነው። ስለዚህ ቴምፕሬቸሩ ከዛ በላይ ቢሆን ያ ማለት የውጭ ላይ ያለው ቴምፕሬቸር በጣም በረዶ ቢሆን ወይም ቴምፕሬቸሩ ከ37 ዲግሪ ሴልሺየስ በጣም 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 ቢቀንስ ወይ ደግሞ በጣም ሞቃት ሆኖ ከ37 ዲግሪ ሴልሺየስ ቢጨምር የሰው ሙቀት ወይም የሰውነቱ ሙቀት ግን ወይም የሰውነታችን ሙቀት ግን 37 እንደሆነ ይቀጥላል ማለት። ስለዚህ fluctuations of external environment ቢኖር ኢንተርናሉ ግን ኮንስታንት እንደሆነ ነው ማለት። ስለዚህ ቴምፕሬቸር ሊሆን ይችላል፣ የቦዲ ፍሉዳችንን፣ የብለድ ግሉኮስ ሌቭላችንን ባላንስ ወይም ደግሞ ሜንቴን ማድረግ ሆሚዮስታሲስ ብለን እንጠራለን።
ሌላ ሪስፖንድ ቱ ስቲሙላይ ነው። ሪስፖንድ ቱ ስቲሙላይ ማለት እንግዲህ ስቲሙለስ ማለት ኤኒ ኢንተርናል ኦር ኤክስተርናል ቼንጅ ዛት ትሪገር ሪስፖንስ ማለት ነው። ስቲሙላይ ማለት ኢንተርናል ውስጣዊ ወይም ውጫዊ ለውጥ ሆኖ አንድ ኦርጋኒዝም ሪስፖንስ ወይም ምላሽ እንዲሰጥ የሚያደርግ ከሆነ ስቲሙለስ ብለን እንጠራለን። ለምሳሌ እጃችን አንድ ሻርፕ የሆነ ማቴሪያል ቢቆርጠን ቶሎ ብለን ብድግ እናደርጋለን። ወይም ደግሞ በጣም የሚያቃጥል እሳት ወይም ሌላ ቢሆን ወይ ስቶቭ ላይ እጃችንን ለምሳሌ ብንነካው ወዲያውኑ እጃችንን ፒክ እናደርጋለን። ስለዚህ እሳቱ ወይም ያ ሻርፕ የሆነ ማቴሪያሉ እንደ ስቲሙለስ ያገለግላል ማለት ነው። እጃችን ማንሳታችን ደግሞ ሪስፖንስ ነው ማለት ነው። ስለዚህ እነዚህ ኮመን ካራክተሪስቲክሶች ናቸው ለሊቪንግ ኦርጋኒዝሞች። ሶ ይሄንን ሼር የሚያደርጉ ከሆነ ወይም ይሄ ፕሮፐርቲ የሚታይባቸው ከሆነ we just call them as they are alive or life እንላለን።